ራስዎ ወይም ለሚወዱት ሰው ቃለ መሸመት ገበያ ማካለል ቀረ። ሃሎ ማርኬት 8420 ላይ ይደውሉ ወይም መልእክት ይላኩ። የወንዶች ፋሽን፣ የሴቶች ፋሽን፣ የልጆች ፋሽን፣ የቤትና የወጥ ቤት ዕቃዎች፣ ኤሌክትሮኒክስ፣ ጤና መጠበቂያ፣ ሌሎችም ካሉበት ሳይንቀሳቀሱ 8420 ላይ ሃሎ ማርኬት ይበሉና በተመጣጣኝ ዋጋ አዲስ አበባም ሆነ በክልሎች አድርሰን የልቦን እናደርሳለን። ጊዜ ሲኖርዎ ደግሞ ከራስ አምባ ሆቴል ቀጥሎ ብቅ ብለው ያማረውን ሾሩማችንን ይጎብኙ። የቴሌግራም ቻናላችንን ሄሎ ማርኬት ኢትዮጵያን ይቀላቀሉ ወይም ዌብሳይታችንን www.hello.com ይጎብኙ። ሃሎ ማርኬት 8420 የልብ አድራሽ።